አሸባሪው የትነ ጉራሪ ኃይል የአማራን ህዝብ ለማንበርከክ ህፃናትና አዛውንቶችን ሳይቀር ከነሀብቱ ጥቃት እያደረሰ ነው። በዚህ ጥቃት ከ500 ሺህ በላይ ዜጎች ተፈናቅለዋል። የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገርን ጨምሮ የክልሉ ከፍተኛ መሪዎች ከዩኒሴፍ የኢትዮጵያ ተወካይ አዴሊ ኮሆደር ጋር አሸባሪው የትነ ጉራሪ ኃይል በአማራ ህዝብ ላይ እያደረሰ ስላለው ጉዳት ተወያይተዋል። ወራሪ ቡድኑ በደረሰባቸው የአማራ ክልል አካባቢዎች የእምነት ተቋማትን ጨምሮ ማህበራዊና ኢኮኖሚያዊ ተቋማትን ማውደሙንና ንጹሐንን በአሰቃቂ ሁኔታ እየገደለ መሆኑን ርዕሰ መስተዳድሩ አስረድተዋል። የዩኒሴፍ የኢትዮጵያ ተወካይዋ አዴሊ ኮሆደር በደባርቅ ከተማ የተጠለሉ ተፈናቃዮችን ሁኔታ መጎብኘታቸውን ነግረውናል። ችግራቸው ማሳሳቢ መሆኑን ተረድተናል ብለዋል። Well, we saw a large number of IDPs that were in a school. በርካታ ቁጥር ያላቸው ተፈናቃዮችን በየትምህርት ቤቶች አይተናል። አብዛኞቹ ህፃናትና ሴቶች ናቸው። ያሉበት ሁኔታ አስከፊ ነው። በባዶ ሜዳ ላይ ተኝተው አግኝተናል። ህፃናት ከቤተሰቦቻቸው ተነጥለው አባታቸው መሞቱን አውቀው እናታቸው የት እንዳለች የማያውቁ አግኝተናል። ከ15 ዓመት በታች የሆኑ ታዳጊዎችንም ደህንነታቸው አሳስቦናል። ይህም በክልሉ ምን ያክል የከፋ ችግር እንዳለ የሚያሳይ ነው። One of them had lost her father and she didn't know where her mother was. ዩኒሴፍ በአማራ ክልል ለተፈናቀሉ ዜጎች የሚውል 30 ሚሊዮን ብር የሚጠጋ ወጪ የተደረገበት የምግብና የህክምና ቁሳቁስ ድጋፍ አድርጓል። የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር አሸባሪው የትነ ጉራሪ ኃይል በህዝባችን ላይ ያደረሰ ያለው ጥቃት መጠነ ሰፊ ነው፣ ይህንን ችግርም የዩኒሴፍ ተወካዮች እንዲረዱ አድርገናል ብለዋል። ወደ ደሴ፣ ወደ ደባርቅ፣ ወደ ጎንደር የመጡ ሰዎች ካልሆኑ በስተቀር ውስጥ ያለው በጠላት እጅ በተያዘበት አካባቢ የሚኖረው ሰው ጠላት ይገለዋል፣ ጠላት ያፈናቅለዋል፣ ጠላት ንብረቱን ይዘርፋል፣ ጠላት ያለውን ሀብት ይወርሳል፣ የሚበላውን ምግብ ሁሉ ሳይቀር ይወስድበታል። ስለዚህ አሁን ያለበት ሁኔታ በጣም በአደገኛ ሁኔታ ነው ያለው፣ በከፍተኛ ሁኔታ ነው ያለው። ይሄ ችግር ተፈናቅለው የመጡትን ሰዎች እንኳ አቅማችን የቻለውን ሁሉ እየሞከርን ነው፣ ህብረተሰቡም እያወጣ ራሳችንን ሀብት እየሞከርን ነው ያለው። ነገር ግን ምንም አይነት ድጋፍ እየተደረገላቸው ላልሆኑ የህብረተሰብ ክፍሎች በአስቸኳይ መድረስ እንዳለባቸው ነግረናቸዋል። ዩኒሴፎች የአንደርስታንድ አድርገዋል። ዓለም አቀፉ ማህበረሰብ አሸባሪው የትነ ጉራሪ ኃይል እያደረሰ ያለውን ውድመትና ሰብአዊ ጥቃት ሚዛናዊ ሆነው እንዲገነዘቡ ሰፊ ስራዎች እየተሰሩ ነው ያሉት ርዕሰ መስተዳድሩም እውነታውን ተገንዝበውም ለተጎጂ ህዝባችን ድጋፍ እንዲያደርጉ ጥሪ አቅርበዋል። ትግራይ ውስጥ ለምግብ እህል ችግር ተዳርጓል ከሚባለው ህዝብ በላይ አማራ ክልል ውስጥ ለምግብ እህል ችግር ተዳርጓል። እዛ አካባቢ ያለውን ጩኸት የምታውቁት ነው። እዛ አካባቢ ያለው ጩኸትና እዚህ ያለው ጩኸት ግን አንድ አይደለም። እኛ ቮይስለስ ለሆኑ ድምጻቸው ላልተሰማ ህዝቦች በእኩልነት ለትግራይም ለአማራውም ድምጹ ይሰማ ነው የኛ ጥያቄ ነው። ወይዘሮ አዴሊ ከዩኒሴፍ በተጨማሪ ሌሎች ረጅ ድርጅቶች የአማራ ህዝብ ላይ እየደረሰ ያለውን ችግር በማስረዳት ድጋፍ እንዲያደርጉ ጥረት እናደርጋለን ብለዋል። We have a team from UNICEF Amhara that is looking at the situation in North Wolu. በአማራ ክልል የዩኒሴፍ ተወካዮች አሉ። በክልሉ የሚያስፈልገውን ሰብአዊ ድጋፍ አጥንተው ያቀርቡልናል። እኔም ወደ አዲስ አበባ ስሄድ ከተባበሩት መንግስታት ረጅ ድርጅቶች በአማራ ክልል የበለጠ ድጋፍ እንዲያደርጉ አድርጋለሁ። የውሃ የጤና አገልግሎቶችን እንዲያገኙ እንጥራለን። ስለዚህ ያለው ሁኔታን በማስረዳት በጋራ የተሻለ ድጋፍ እንዲደረግ ጥረት እናደርጋለን። So I am committed to take the image back to Addis Ababa. የአማራ ክልል ጤና ቢሮ ኃላፊ ዶክተር መልካሙ አብቴ ዩኒሴፍ ያደረግልንን ድጋፍ ለተጎጂ ሰዎችና ተቋማት በፍጥነት እናደርሳለን ብለዋል። እነዚህ ተቋማት የተጎዱበት ቦታዎች ላይ በተገቢው መንገድ በሰራ ነው ጥናት መሰረት ለተፈናቃዮችም የሚሆነው ለተፈናቃዮች ደግሞ ለተቋማትም መድረስ ያለበትን ለተቋማቶችም እናደርስ ይሆናል ማለት ነው። እንግዲህ ይህንን እንደ ምሳሌ ወስደው እዚህ ላይ ያለውን ነገር አይተው ሌሎችም ረጅ ድርጅቶች ይህንን ልምድ ወስደው መሬት ላይ ያለውን ነገር መጥተው በማየትም ጭምር አስፈላጊውን እገዛ እንዲያደርጉልን በዚሁ አጋጣሚ ጥሬን ማስተላለፍ ፈልጋለሁ። በአማራ ክልል አሸባሪው የትነግ ቡድን ወረራ ባደረገባቸው አካባቢዎች የሚገኙ ከ4 ሚሊዮን በላይ ዜጎች ከእለት ምግብ አቅርቦት ጀምሮ ሰብአዊ ድጋፍ የሚያስፈልጋቸው መሆኑን የክልሉ መንግስት አስታውቋል።